ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? ሰሞኑን እንግዲህ አንድ 10 ቀን አካባቢ አልነበርንም፣ ኦንላይን አልነበርንም። በበኩሌ እኔ ትንሽ አመም አድርጎ የነበረ እና ትን ኳራንታይን ገብቼ ነበር። ያው አሁን ሙሉ በሙሉ ተሽሎኝ ተመልሻለሁ። ተመልሰናል። እንግዲህ ባለፉት ሁለት ሳምንታት የተለያዩ መረጃዎች ሳናቀርብ የቀረንበት ብዙ ሰዎች በፌስቡክ እንደዚሁም በተለያዩ ኮሜንቶች ይጻፋችሁልን የአዲስ አበባ ተከታታዮች ምክንያታችን እንግዲህ ይሄ ነው። አሁን ሙሉ በሙሉ ተመልሰናል ከኳራንታይን በሰላም። የተለያዩ መረጃዎች ባለፉት ሁለት ሳምንታት ተከናውነዋል። እንግዲህ በኢንተርቴንመንቱ ዙሪያ የመጀመሪያ የነበረው የነ ማስተዋል ጉዳይ ነበረ። ከዛም በኋላ የሃና ዮሐንስ ጉዳይ እና የኢቤስ ጉዳይ እንደዚሁ በጣም ተካሮ ነበረ። እሱንም መረጃ ማቅረብ አልቻልንም ነበር። እንዲሁም የተለያዩ ሀገራዊና ኢትዮጵያን ያማከሉ መረጃዎችም እንደዚሁ አላደረስናችሁም። ለማንኛውም በቅድሚያ ይቅርታ እየጠየቅን አሁን ግን ያው ሙሉ በሙሉ ተመልሰናል። እንደተለመደው የተለያዩ ትኩስ መረጃዎች በኢንተርቴንመንቱ ዙሪያ በተለይ እንደተለመደው ይዘን እንቀርባለን። ለዛሬ እንግዲህ ትላንትና አንድ በጣም የሚያምር ሲንግል ዘፈን ተለቆ ነበረ። የተዓምር ግዛው ምነዋ የሚል በምነው ሸዋ ኢንተርቴንመንት በጣም ኢንተርኔቱን አጥለቅልቆታል። በሁለት ቀን ውስጥ እስከ ግማሽ ሚሊዮን ድረስ ታይቶላታል። በጣም የሚገርምና አሪፍ ዘፈን ነው። ምነሸዋ ላይ ገብታችሁ ማግኘት ትችላላችሁ። እንግዲህ ልጅቷ ያው አዲሷ አስቴር አወቀ ነው የምትባለው። በጣም ደስ የሚል ምርጥ ዘፈን ነው። ብታዩት በጣም ሪከመንድ የሚደረግ ነው። አሪፍ ዘፈን ነው። ከተለያዩ ሰጠጋቦች አልጸዳ ያለው ኢቤስ እንግዲህ ትላንትና አንድ መልካም ዜና አቅርቦ ነበረ። አዘጋጇ ናፍቆት ሰርፕራይዝ አድርገዋታል፣ በቤቢ ሻወር ማለት ነው። እናስፋው እንግዲህ ኢቢኤስ ይሄ በተለይ ሃይማኖት ነክ የሆነ ነገር ላይ በጣም ነገሮች እየተካረሩበት ይገኛሉ። ለማንኛውም ሃና ዮሐንስ ያለችውን ብላ ለቃለች። ከዚህም በፊት እንግዲህ እንደዚሁ አንድ ጋዜጠኛ እንደዚሁ በዚህ መልኩ ከቅዳሜ ከሰዓት ለቃ ነበረ እና ራኬፕ ምትክ የሆነችው ናፍቆትን ሰርፕራይዝ አድርገዋታል። ያው እንደሚታወቀው እርጉዝ ናት። ቤቢ ሻወር ብለው ያው የኢትዮጵያ ባህልም ባይሆን ደስ በሚል ሁኔታ ሰርፕራይዝ አድርገዋታል። አሪፍ ነበረ። እንኳን ለዚህ ወር ለዚህ ጊዜ አበቃሽ ነው የምንለው እንግዲህ ናፍቆት። በመጨረሻም እንግዲህ የተለያዩ መረጃዎች ይዘን እንመጣለን። አሁን ሙሉ በሙሉ ተመልሰናል። ቅርታ እንጠይቃለን ለጠፋንበት ለሁለት ሳምንት ማለት ነው። ያው ምክንያቴን ተናግሬ ያለውኝ ያው ኮቪድ ነው። ኮቪድ ደግሞ እንደሚታወቁ ትንሽ እረፍት ይፈልጋል፣ እንደገና መዳንም ያስፈልጋል። ለዛ ነው። ለማንኛውም የማስተዋልንም ሆነ የሃና ዮሐንስን በደንብ በዝርዝር የተለያዩ ጽሁፎች አዘጋጅተን ጥሩ ቪዲዮ ይዘን እንመልሳለን። እስከዛው ድረስ ለጻፋችሁልን ስንጠፋ ለጠየቃችሁ ለአዲስ አበባ ተከታታዮች በጣም እጅግ አድርገን እናመሰግናለን። ተመልሰናል። አዲስ አበባዎች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የእኛ ቤተሰብ ይሁኑ። እናመሰግናለን። ጤና ይስጥልን።